በነገራችን ላይ ስምከን አስተውስኩት ሳለ ይኸውልህ ሳለ በነገራችን ላይ አብጃል አራ ይግረም ይኸውልህ እንዴት ነው መሰለ እብደት ይመንሽ እንዴት ነው መሰለ የህመም ይግርሽ እንዴት ነው መሰለ ያኔ ልጆች ሳለ የለም እንዴ የምን ልጆች ሳለ አርጅተን ሸምግለን ኮሌጁ በጥሰን ዩኒቨርሲቲ ገብተን የሀገሪቱን ችግር መጣፍ ላይ አንብበን የሀገሪቷ ችግር እንፈታለን ብለን ጉዷን ጉር ልንሰራው አንድ ላይ ተባብረን ጉዷ ጉር ሲሰራ ወቸው ጉር ተባብረን ግማሻችን ታስር ግማሻችን ሞት ግማሻችን ነክስን ግማሻችን ደምተን ያኔ ነው ህመሜ ያኔ ለት ነው እብደቴ የህመሜ መንጭ ናልሳል ያንተን ግማሽ ጎራ ለይቼ ባላውቅ ወይ ታስረ ወይ ሞተ ወይ ነክሰ ብቻ ነኝ እንጃ ወይ ደምተ ሀገር ባር ፈጥረ የኔን ግልንገር አሪም ጠኝ ወዳጅ እውነት ከልቤ ነው ምልህ ባላብር ነበር እጅግ የሚደንቅ አየህ ግን ማበርጡ ያሻህን ተናግረህ ያሻህ ላይ ታድራለህ የቤት ግብር የለ የቤት ክራይ የለ ማንም አይጠይቅ ማንም ድንገት ጸጉረ ልውጥ ቢሉ ያው ያንተ ነው እና ትላጫዋል አውቆብድ ነው ቢሉ ድንገት አንሳ ጨንቀህለት ወ ብለህ ፍቅር ተፈልክ ተረጋ